ሁለት መቶ ሺህ ብር የሚገመት ለጋራ መኖሪያ ቤቶች አገልግሎት ሊውል የነበረ የበር ቁልፎችን የሰረቁ ሁለት ተጠርጣሪዎች በቁጥጥር ስር ውሏል ዋና ሳጅን አዳነ ደስታ ዝርዝሩን እንደሚከተል ያቀርቧል ተጠርጣሪዎቹ በቁጥጥር ስር ያሉት በለሚኩራክፍለክ ተሞርዳ ስድስት አራብሳ አዲሱ ሳይት ነው የአራብሳ አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም አላፊ ረዳት ኢንስፔክተር እሸቱ ባዩ እንደገለጹት በዕለቱ ተረኛ መኮንን ሆነው ቁጥጥር ሲያደርጉ ከሳይት ውስጥ የሰሌዳ ቁጥር ኮር 3 378 አዲስ አበባ አይሱዙ ተሽከርካሪን ተመልክተው በመጠራጠር ለማስቆም ቢሞክሩም ተጠርጣሪዎቹን ለማምለጥ ሲሉ በቁጥጥር ስራ ውለው በተደረገ ፍተሻ በርካታ የበር ሰረገላ ቁልፎችን መያዛቸውን ተናግረዋል ይል ንብረትነቱ የአዲስ አበባ ቤቶች ልማት ንብረት የሆነ የሰረገላ ቁልፍ ብዛቱ በፍሬ ወደ 344 የሚሆን ፍሬ ነው ከዛ አይሱዚ ባሲዚ ውስጥ በማዳብሪያ ተጭኖ ነው ሽፊሩንና አንድ ወቅቱ ግብራብር የነበረ ሲጭን የነበረ ልጅ ጋር በዛ በቁጣ ስራ ዋልናቸው ሌላ ኮስት የነበሩ ጥበቃዎች አሉ ከአባሪ ተባባሪ ሁነው ተመሳጥሮ ያወጡ ጥበቃዎች አሉ ጥበቃዎችንም ይዘን ምርመራ ያጣርና ያለበት ጉዳይ አለ አጠቃላይ 200 ስድስት ሺህ አራት መቶ ብር የሚያወጣ ንብረት ነው የያዝ በአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን የሰሜን ቅርንጫፍ የንብረት አስተዳደር ኃላፊ የሆኑት አቶ ጌጤ ምረት ለጋራ መኖሪያ ቤቶች ለግንባታ ስራ በየመጋዘኖች የተቀመጡ ንብረቶችን ወደ አንድ የመሰብሰብ ስራ ና ቁጥጥር ሲደረግ እንደነበረ በመግለጽ አጋጣሚውን በመጠቀም ስርቆት የፈጸሙ ተጠርጣሪዎችን ፖሊስ በመያዙ አመስግነው እንደ ተቋም ተገቢውን ቁጥጥር እንደሚያደርጉም ተናግረዋል አሁንም ዲቴል ቆጠራ እንዲከናወን ነው እያደረግነው ያለ እና መሰብሰብ ያለባቸው የተበታተኑ ወደ አንድ የመሰብሰብ ና ንብረት አስተዳደሮችም እንዲሁም በየአመቱ በተለምዶ ቆጠራ የሚባል ነገር አለ ና ባለበት በባላንስ የማሳለፍ ኢንቴንሽኖች አሉ አብዛኛዎቹ ጊዜ ማለት ነው ይሄ ኖ በርክክብ ሂደት ሲሆን የሚያስረክበውም በአግባቡ ቆጥሮ ለማስረከብ የሚረከበውም በአግባቡ ቆጥሮ ለመረከብ ሂደቶችን ያሳልጣል በሚል በዚህ ሀሳቤ ነው እያንዳንዱን ሆልድ አድርገን ወደ ጽፈት ቤት አካባቢ ወዳሉ ስቶሮች የመሰብሰብ ሂደት ያለው ና በሀላፊነት ወስዶ በአግባቡ ማስተካከል ይገባል የሚል ርብርብ እያደረግን ያለን በዚህም ሂደት እንደዚህ ጥቆማዎችም እንደዚህ እንደዚህ አይነት ኬዞችም ሲከሰቱ ከጥበቃ ድርጅቶች ለእነሱ የማስጠንቀቂያ እንዲሁም ከፖሊስ ጣቢያዎች ጋር ደግሞ የበለጠ በኋላፊነት እያንዳንዱ ሌሊት ላይ ያለውን ቀን ያለውን ኢንቴንሽን በአግባቡ እስኪ የማየቱን ሁኔታ ከእኛ ጋም የሚጠበቀውን ነገር በአግባቡ ማየትና መፈተሽ እንዲሁም ማስተካከል የሚገባንን ነገር ማስተካከል መቻል አለብን የሚለውን ሀሳብ ውስጥን እየሰራ እናያለን ለህዝብ አገልግሎት እንዲሰጡ ታስቦ በሚገነቡ መሰረት ልማቶች ላይ የሚፈጸሙ የስርቆት ወንጀሎችን መከላከል ከሁሉም ህብረተሰብ የሚጠበቅ ተግባር ነው ሲሉ ረዳት ኢንስፔክተር እሸቱ ና አቶ ጌጤ ምረቱ አሳስበዋል